አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? በዛሬው ቪዲዮ ከረሱ እንደተመለከታችሁት እንግዲህ የተፈራው ነገር በኢትዮጵያውያኖችም ላይ ገብቷል። ይሄ ነገር ምንድነው? ረሱ ላይ ተመልክታችሁታል። ያለውን ነገር ከአንደበታቸው እየሰማን ሪአክት እናደርግበት ይሆናል ማለት ነው። በጣም የሚያሳዝን፣ በጣም የሚያስደንቅ፣ በጣም የሚያስገርም ነገር ነው። ይህ ቪዲዮ ምንድነው? ምንስ አሉ መልእክታቸውን? ምን ብለው አስተላለፉ? ምንድነው የነሱስ እይታ? ለምንድነው ይህንን ነገር የመረጡት? ያለውን ነገር ሙሉን እየተመለከተን በቪዲዮ ላይ ሪአክት እያደረግን አብረን የምንቆይ ይሆናል። አብራችሁ ነው አለ ከመጀመሪያው እየተመለከታችሁ ነው። ኦኬ እንዴው አለ። አው ምን አይነት ድምጽ ነው? ዝም ብሎ ነው እንጂ እውነት አርቲስት ቢሆን ይሻላቸዋል፣ ቢዘፍኑ ይሻላቸው ነበር። በዚህ ሰዓት ስንቱ እነ ቲጋር ዘፋኝ በሆኑ በሰዓት ናለ እንደዚህ መቀለጽ ከቻሉ ከራሱ ማለት እኛ የተመሳሳይ ጾታ አፍቃሪዎች ነን። እንዴት ምን አይነት ስሜት እንደሚሰማን ምን እንደሆነን እንዴት እንደሆነን ከኛው ከራሳችን ብትሰሙ ይሻላል። ተመሳሳይ ጾታ ሰዎችን ከራሳችን ከአንደበታችን ስሙ። ተመሳሳይ ጾታ አፍቃሪ ያልሆነ ስለሆነን እያሉ ነው። እስኪ ከአንደበታቸው እንስማ። አንድ በሆነ መልኩ የማስቀመጥና ደፋሪዎች ናቸው፣ ህጻናቶችን ያበላሻሉ። አዎ ከእንትን ምንድን ነው ይሄ ከዌስት የመጣ የኢትዮጵያን ባህልና ባህልን እነዚህ ሰዎች ዝም ብዬ ሳስበው ማለት ነው መቅሰፍት እንዳያስወርዱብን። እንጃ ይህ ስምንተኛዎች ነው የሚባለው ወይም ደግሞ የመልቅያማ መድረሻ ምልክት ነው። እንጃ እኔ ምን እንደምላላውቅም ብቻ እናንተም እስኪ ኮመንት አድርጉበት። ከዚህ በተጨማሪ እኔ በጣም ወላሂ ሳየው ለራሱ እየዘገነነ ነው የሚባለው። ብቻ እስኪ ምን ይላሉ? ለምንድን ነው እንደዚህ የሆኑት? ማለት ከአንደበታችን ስሙት እያሉ ስለሆነ ድረስ እስከሆነ ድረስ እስኪ እንስማው በሚለው ነው ቪዲዮውን ይዤ የመጣሁት። እንስማቸው። እና ውበታችንን ለማበላሸት የመጣ ነገር ነው የሚባሉትን ነገሮች እነዚህን ሁሉ ትክክል እንዳልሆኑ ለማውራት እንፈልጋለን። ግን ይሄ እንዳለ አሁን ያለንበት የተመሳሳይ ጾታ ጥላቻ እንደዚህ ገን ነው እየተነገረ ያለበት ምክንያት በዚህ የጀመረ ነው። ደረጀ እነዚህ የቤተ ክርስቲያን ሰዎች ጥላቻንና ትክክል ያልሆነ መረጃዎችን በመስጠት ሰዎችን ይሄ የሆይ ሆይ በነገራችን ላይ እንጃ ዝም ብሎ የሃይማኖት ስም ምናምን የሃይማኖት እንትን አያንሱ እንጂ በክርስትና በእስልምና እንደዚሁ በሌሎች ሃይማኖትም ይህ ነገር በጣም የተወገዘ ነገር ነው። ከዚህ በተጨማሪ ከሃይማኖት ውጭ ለራሱ እንደ ባህልም በጣም የሚወገዝ ነገር ነው። እንደ ኢትዮጵያ ኮሚኒቲ፣ እንደ ኢሮፓ፣ እንደ አዘር፣ እንደ ኮሚኒቲ አላውቅም፣ ግን በሃይማኖት አንጻር ምንም አይነት እንጃ በሁሉም ሃይማኖት የተጠላና የተወገዘ ነገር ነው። ከዚህ በፊትም ደግሞ በዚህ ዙሪያ በክርስትና ሃይማኖትም በእስልምና ሃይማኖትም የነበረ ታሪክ ነበረ። ማለት ሰዎች የጠፉበት ነገር ነበረ፣ በተመሳሳይ ጾታ አፍቃሪያን ምናምን ማለት ነው። እንጃ ብቻ እነሱ ምን ይላሉ እስኪ አሁን እንመልከት። ዘመቻ እንዲነሳ እያደረጉ ያሉ ሰዎች ናቸው። በጣም ክሊር ማለት ግልጽ የሆነ ልዩነት ሊፈጠር መኖር አለበት። እኔ ግብረ ሰዶማዊ ነኝ አይደለሁም፣ ግብረ ሰዶማዊ አይደለሁም፣ የተመሳሳይ ጾታ አፍቃሪ ነኝ። ዲፈረንስ አለው ማለት ነው። ተመሳሳይ ጾታ አፍቃሪ፣ ግብረ ሰዶማዊ፣ እኔ ግብረ ሰዶማዊ አይደለሁም አለ ነው አለች ነው የሚባለው አለ ነው። ብቻ ግብረ ሰዶማዊ አይደለሁም ግን ተመሳሳይ ጾታ አፍቃሪ ነኝ። እንጃ አልገባኝም። ኦኬ እንስማ። ማለት አሁን ምንድነው ችግሩ አሁን እዚህ ጋር ኢቨን በሶዶምና ጎሞራ ጊዜ የሚያወሩት የነበረው የግብረ ስጋ ግንኙነት ያደርጉ ነበር ሰዎቹ ሁሉ። ግን እኛ የተመሳሳይ ጾታ አፍቃሪዎች ግን ብዙ ጊዜ ብቻችንን ተደርገን የምንወጣው ነገር አለ እና እሱ ነገር ሊገባኝ አልቻለም። ለምን እዛ ጋር የተጠቀሰው ነገር ምንድን ነው? ሁሉ ሰው ከሁሉ ሰው ጋር ሰክስ ሲያደርግ ነበር የሚሉት። ከዛ ደግሞ እኔን አሁን ብትጠይቀኝ
ምንድነው ብለህ ብትጠይቀኝ እኔ አሁን የተመሳሳይ ጾታ አፍቃሪ የሆንኩበት ምክንያት ከልጅነቴ ጀምሮ ማለት ነው ስሜት ያለኝ ለሴት ልጅ ሳይሆን ለወንድ ልጅ ነው። ኧረ ፈጣሪ ሆይ እየሰማችሁ ነዋ። ከልጅነቴ ጀምሮ ማለት ገና ከህፃንነት ጀምሮ ስሜት ያለ እንጃ እያንገሸገሸኝ ነው። ሴክስ ስላደረግኩኝ አይደለም። እኔ 8 ዓመቴ ነበር ይህንን ሳቅ እና 8 ዓመቴ ላይ እኔ ምንም ሴክስ ምን ማለት እንደሆነ አላውቅም ነበር። ያኔ ግን እንደ ጓደኞቼ ሴት ልጆችን አልነበረ የምመለከተው እና ይሄንን ነገር ገና እኔ ራሴን ካወቅኩኝ ጀምሮ ማደግ ከጀመርኩኝ ጀምሮ ማለት ነው ጥፋት እንደሆነ ነው የማውቀው። እና ይሄ ጥፋት ለምንድን ነው ጥፋት የሆነ የሚለው ጥያቄ አደረብኝ። ለምን እኔ ይሄ እዚህ ጉዳይ ላይ አልመረጥኩኝም? የእኔ ምርጫ አይደለም። እና ብዙ ጊዜ ምርጫም ነው ተብሎ ይወራል እና ወይ ስለተበላሸህ ነው ኦር እንትን ስለሆንክ ነው ምናምን የሆነ ነጭ ሰው ነጭ ሰው ፈረንች ያ በምዕራባውያን ምክንያት ነው ምናምን ነገር የሚባላል። እና የኔ ላይፍ ኤክስፒሪየንስ ግን እንደዛ አይደለም። እና ስለ እሱ ጉዳይ ከኛው ብትሰሙት ይሻላል ማለት ነው። እንጃ እኔ ምን መስማት እንዳለብኝ ግራ እየገባኝ ነው። ከህፃነቴ ጀምሮ ነው ለተመሳሳይ ፆታ ፍቅር ያለኝ እንጃ ብቻ ብዙ ነገር እያሉ ነው ምንም እንትን ይለኛ ሲሆ እኔ እንደ ራሴ እንደ እንጃ ይሄን ነገር ከሚቃወሙ ሰዎች ነኝ እንጃ በአንኛው ክፍለ ዘመን መብት ገለመሌ ምን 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 ሊሉ ይችላሉ ሰዎች። ነገር ግን አሁንም እንዳልኳችሁ ይህ ነገር አስ ኢትዮጵያውያን ሃይማኖቱን እንደዚህ ሆልድ ብናደርገው ሃይማኖቱን እናቁመው እና እንደ ኢትዮጵያ ኮሚኒቲ እንኳን ይህ ነገር አይደለም በሚዲያ መውጣት እንጃ ከባድ ነገር። እንደ ኢትዮጵያ ኮሚኒቲ ሃይማኖቱ ሌላ ነገር ነው። በሃይማኖቱ ስንመጣ ደግሞ በሁለቱም ሃይማኖት ይህ ነገር ደግሞ የተጠላ ነው። በሌሎች ሃይማኖትም እንደዛው ማለት ነው። እስኪ ለማንኛውም አሁንም ምን ይላሉ እንደ እንግዲህ ቅድም እንደሰማችሁ ከስምንት ዓመት የጀምሮ ሰዎች ከስፖርት ቤት ሲወጡ ለወንዶች ነው ብዙ ነገር አለ። ኦኬ እስኪ መጨረሻው ነው እና ከኛም በፊት ደግሞ ይሄንን ጉዳይ እንደዚህ እንትን አድርጎ ያወራው ሰው የለምና እንደዛ ደግሞ እንትን ስለሌለ ከሌል ከኛ በእኛ በኩልም ደግሞ እነዚህ ጥያቄዎች የሚመልስ ሰው ስለሌለ ለመሳሳት በጣም ቀላል ነው። ለምን ከኛው ከራሳችን መስማት ይሻላል። ምክንያቱም ምንድነው አንደኛ ለምን አትናገሩም? ለምን እንደዚህ አትሉም? ምናምን ልትሉ ትችላላችሁ። ግን ጥላቻ ሲኛ ሴት ነው መጥራስና የተሞላበት ቦታ ላይ በሚኖርበት ጊዜ ሰው እገላሃለሁ፣ አጠፋለሁ፣ ሴት ነው መጥራስና የተለያዩ ነገሮች አደርጋለሁ በሚባልበት ምድር ላይ ሰው ተነስቶ እንዲነኝ ብሎ ማውራት ማለት እርግደሉኝ ብሎ ራሱን እንደማወጅ ነው የሚሆነው ማለት ነው። ስለዚህ ተጀምሮ ተጭነውንም ከዛ በኋላ ደግሞ ለምንድነው የማይናገሩት የሚባል ደግሞ እንደዚ አይነት እንትኖች አሉ፣ ምንድነው ወሬዎች አሉ። ስለዚህ ይህ እነዚህን ነገሮች ግልጽ ማድረግ እንፈልጋለን ማለት ነው። ሶ ለምሳሌ አሁን አንድ ነገር ስትል አሁን ትዝ ያለኝ ነገር ምንድነው ብዙ ሰዎች ለምሳሌ ኢንቦክስ በማድረግ ወይንም እንትን ምንድነው ኮመንት ወይም አስተያየት በመስጠት የፔጃችን ላይ ምን ላይ በጣም የሚያበሳጭ ጥያቄ ይጠየቃል። መቼ ነው የተመሳሳይ ጾታ አፍቃሪ መሆንህን ያወቅከው የሚባል ጥያቄ ማለት ነው። እና ይሄ ጥያቄ እኔም ልመልሰው እችላለሁ። እኔ 8 ዓመቴ ነበር ይህንን ሳቀው። 8 ዓመቴ ነበር ይህንን ሳቀው። ምክንያቱ ደግሞ ምንድን ነው ከኛ ካደኩበት ቤት አጠገብ ጅም ነበረ እና ከዛ በኋላ እዛ የሚመላለሱትን ሰዎች በጣም አይ ነበረ ግን ብዙ ጊዜ ማየው የነበረው ሴቶቹን ሳይሆን ወንዶቹን ነበር። እና ለምንድን ነው እነዚህ እኔ ግን ከጓደኞቼ የተለይቼ እነዚህን ሰዎች ማየው ምናምን ብዬ በጣም ራሴን ጠይቅ ነበር። ከዛ ያው ሰዎቹን ብጠይቅ የሚሉ በሽታ ነው ወይ የሆነ ነገር ነው ያ ነገር ነው ይለዋል። ግን ሳድግ የተረዳሁት ነገር ምንም ችግር እንደሌለብኝ ነው። እንደኔም አይነት ደግሞ ማአት ሰዎች አሉ። ኢትዮጵያ ውስጥ ላይሆን ይችላል፣ ግን ወደ ሌላ ሀገሮች ብትሄድ ማአት እንደኛ አይነት ሰዎች አሉ። ኢትዮጵያ ውስጥም ብዙ ነው እንጂ ፈጣሪ እየሰማችሁ ነው። ኢትዮጵያ ውስጥ ለራሱ በጣም ብዙ አሉ እያሉ ነው። ከነሱ በላይ እናውቅም ስለነሱ። ኦኬ እንቀጥል። አይ የወጡ ማለት ነው ሰው ማለት የወጡና ማይደረግ በሚዲያ ስላልወጡ እንጂ ማንነታቸውን ግልጽ አድርገው በይፋ እንደዚህ ነኝ ብለው የሚያወሩ ማለት ነው። ከዛ በኋላ እንትኖችን ብጠይቅ ዶክተሮች ወይ ሳይንቲስቶችን ብጠይቅ በሽታ እንዳልሆነ ነው። አሁን እንግዲህ ኮንሰንሰሱ ምንድነው በሽታ አይደለም ነው ሰው የሚለው እና እኛ ግን ስናድግ የተባለው ህፃን እያለን ማለት ነው ማንም ሰው ከኛ በፊት ስላልነበረ እነዚህ ነገሮች የሚያስረዳን
በሽታ ነው ተብለን ነው ያደግነው ማለት ነው። ኦኬ እስኪ ኮሜንታተሮች ጥያቄ ልጠይቃችሁ ከዚሁ ጋር ከተያይዞ ይሄ ነገር የተመሳሳይ ጾታ ፈቃሪን በእናንተ እይታ በሽታ ነው በሽታ አይደለም? እነሱ በሽታ አይደለም ይላሉ እንግዲህ እንደዚሁም ደግሞ ብዙ ሰው ደግሞ በሽታ ነው ይለናል ይላሉ። እናንተ ምን ትላላችሁ? ነገር በሽታ ነው አይደለም? እንጃ ነው ምን እንደምን ሁሉ ግራ እየገባኝ ነው። ለዛ ነው እና እኛ ይሄንን ለሚቀጥለው ጄኔሬሽን እኛ እንትን ለማለት የምንፈልገው ነገር ራሳቸውን እንዳይጣሉ ኦር እንደዛ እንዳይሆን ማለት ነው። ውድ ተከታታዮች ያው እንግዲህ ቪዲዮውን እንደተመለከታችሁት እነሱ ያላቸውን ሀሳብ አስተያየት ማተም ለምን እንደዚህ ሆኖ በምን ዙሪያ ምን ያለው ነገር አብረን ተመልክተናል። ግን በጣም የሚደንቅ ነገር ነው። በተለያዩ ዓለም ሀገራት አሁን ላይ ይህ ነገር በጣም በስፋት ተሰራጅቷል። ኢትዮጵያም ላይ አዲስ አበባ ውስጥ እንደዚሁም ሌሎች የኢትዮጵያ ክፍሎችን በብዛት አሉ ሲሉ ከአንደበታቸው ሰምተናል። እነሱ ግን ውጭ ሀገር ነው የሚኖሩት። በእነሱ ላይ ያላቸው ሀሳብ አስተያየት ምን ይመስላል? ማት እነሱ እንዳሉት ይህ ነገር መብት ነው ወይንስ መቅሰፍት ሊያስወርዱብን ነው? ያላችሁን ሀሳብ አስተያየት ኮመንት ላይ ማስቀመጥ ትችላላችሁ። በተለይም ደግሞ ውጭ ሀገር ያላችሁ በዚህ ዙሪያ ምን ትላላችሁ? የእናንተ ሀሳብ ሁላችንም እየጠበቅን ያለ ነው። ምክንያቱም ያለውን ነገር ከኮሚኒቲው እነሱን በአካል ስለምትመለከቱና ያለውን ነገር ስለምታውቁ እናንተ በይበልጥ በዚህ ዙሪያ ያላችሁን ሀሳብ አስተያየት ኮመንት ላይ ብታስቀምጡ የተሻለ ነው። አብራችሁን ስለነበራችሁ እስከዚህ ሰዓት ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።